የአፋር ህዝብ የትግራይ ክልል ከገጠመው ችግር እንዲወጣ እያደረገ ያለው ድጋፍ አበረታች መሆኑን የትግራይ ክልል ጊዜያዊ አስተዳደር አስታወቀ። አስተዳደሩ ይህን ያለው የአፋር ብሔራዊ ክልላዊ መንግስትና ህዝብ ከ9 ሚሊዮን ብር በላይ ግምት ያለው የምግብ ቁሳቁስ ለክልሉ ድጋፍ ባደረገበት ወቅት ነው። ኢየሩሳሌም ሀረገወይን ተጨማሪ አላት። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ የአፋርና የትግራይ ህዝቦች በደምና በታሪክም የተሳሰሩ መቼም መለያየት የማይችሉ ናቸው ብለዋል። የትግራይ ህዝብ ከገጠመው ችግር እንዲወጣ ሁሌም ከጎናቸው ያልተለዩ መሆናቸውን ገልጸዋል። የተደረገው ድጋፍም የአፋር ህዝብ ለትግራይ ህዝብ ያለውን አለኝታነት የገለጸበት ነው ይላሉ። የትግራይና የአፋር ህዝብ በደም የተሳሰረ ነው። በታሪክ በብዙ ነገር የአፋርና የትግራይ ህዝብ መለየት ማትችለው የሁለት ህዝቦች ናቸው። በጣም ወንድማማቾች ናቸው። እስካሁን ድረስም የትግራይ ህዝብ የገጠመውን ችግር ተከትሎ ከጎናችን አልተለዩም። ከጸጥታው አኳያ መልካም ጉርብትና በማሳየት በኩል እስካሁን ድረስ በትግራይ የደረሰውን ችግራችን ነው ብለው በተለያየ መንገድ ሲገልጹ ቆይተዋል። የሁለቱ ህዝቦች ወንድማማችነትና ትስስር ከመቼውም ጊዜ በላይ የሚጎለብትበት መሆኑንም ገልጸዋል። ድጋፉ የመልካም ጉርብትና መገለጫ መሆኑን በመጥቀስ የአፋርን ህዝብና መንግስት አመስግነዋል። በአጠቃላይ ይህን ድጋፍ የወንድማማችነት የመልካም ጉርብትና መገለጫ ነው እና በአጠቃላይ ለሁላችሁም እዚህ ለመጣችሁ ድጋፍ ላደረጋችሁ በአጠቃላይ ለአፋር ብሔራዊ ክልል መንግስት እንዲሁም ህዝብ ያለኝን ምስጋና አቀርባለሁ። የአፋር ክልል ምክትል ርዕሰ መስተዳድር አቶ ኤሊም አቡበከር በበኩላቸው የአፋርና የትግራይ ህዝቦች በአኗኗርና በኑሮ ዘይቤ መንገዶች ይመሳሰላሉ ብለዋል። ሁለቱም ህዝቦች ችግሮችና መልካም አጋጣሚዎችን በጋራ ያሳለፉ መሆናቸውን በማውሳት የትግራይ ህዝብ ለደረሰበት ጉዳት ከ2700 ኩንታል በላይ የምግብ ቁሳቁስ ድጋፍ ማድረጋቸውን ጠቁመዋል። የትግራይ ህዝብ ወንድም ህዝብ መሆኑን ከዚህ በፊትም በተለያየ አጋጣሚ በአኗኗሩም በመልክዓ ምድርም በብዙ ነገር የሚመሳሰል ህዝብ በመሆኑ ብዙ ችግርና ብዙ መልካም ነገሮችን ብዙ አጋጣሚዎችን አብሮ ያሳለፈ ህዝብ በመሆኑ አፋር ህዝብም ለትግራይ ህዝብ ያለውን ወገንተኝነት ለመግለጽ ከጎኑ ለመሆን ዛሬ በ9 ሚሊዮን በላይ የሚገመት ድጋፍ ይዞ መጥቷል ማለት ነው። ከዚህ ቀደም የኦሮሚያና የደቡብ ክልሎች እንዲሁም የአዲስ አበባ አስተዳደር በትግራይ ለተጎዱ ወገኖች ድጋፍ ማድረጋቸው ይታወሳል።